የትግራይ ህዝብ በዚህ ሁለት ዓመት የስልጣን ዘመኑ የተለያዩ በደሎችና ተጽዕኖዎች አሉ እየተፈጸመበት መሆኑ ያቃሉ ወይም እየመረቱም ነው። ለምሳሌ በትግራይ ክልል ተጀምሮ የቆሙ ወይም እየተጓተቱ ያሉት ስራዎች ለምሳሌ መቀሌ ሐራ ገበያ ባቡር መስመር፣ ባህር አግሮ ኢንዱስትሪ፣ ሽሬ ኤርፖርት ተርሚናል ወዘተ ፕሮጀክቶች መጥቀስ ይቻላል። በተጨማሪ ከአዲስ አበባ መቀሌ ትግራይ የፌደራል መንግስት ለሁለት ዓመታት መዘጋቱ ሳይበቃ በአየር ተጓጉዞ ዜጎች በነፃ ወደ ትግራይ እንዳይንቀሳቀሱ፣ ትግራይ የኢንቨስትመንት ስራዎች እንዳይስፋፉ፣ የተለያዩ አገሮች ዜጎች ትግራይ እንዳይሄዱ እንቅፋት በመፍጠር በመከልከል የትግራይ ህዝብ በማህበራዊ ኢኮኖሚያዊ አቅሙ እንዲዳከም እንዲደኸይ ሌት ተቀን ያለመሰልቸት ከላይ እስከታች ታሪክ ይቅር ማይለው በደል ሲፈጸምበት በግልጽ እያየን ነው። አልፎ ተርፎም የትግራይ መንግስትና ህዝብ የኮሮና ቫይረስ እየተከላከልኩኝ ስድስተኛ ዙር የህዝብ ምርጫ ላካሄድ ነው ባለበት ጊዜ የፌዴራል መንግስት እርምጃ እንደሚወስድ የትግራይ ህዝብ እና መንግስት በጠቅላይ ሚኒስትሩ ሲነገረው ቢያዝንም ሌላ ቁጣ እንደሚቀሰቅስ ይታወቃል። ሰሞኑን ደግሞ ለትግራይ ህዝብ አዛኝ መስሎ ያለ የሌላ አቅማቸውን ሰብስቦ ህወሓትና የትግራይ ህዝብ ለመለያየት አበክረን እንሰራለን እንደተባለው ሁሉ የመንግስትና የግል ሚዲያ የትግራይ ሰላም ለማደፍረስ ከጫፍ እስከ ጫፍ ሐሰተኛ መረጃ በመፈብረክ ሲዘምቱ ሰንብተዋል። ጠቅላይ ሚኒስትሩ ይህ ችግር መነሻው ምንድን ነው? ለመሆንስ በዚህ ህዝብ በዚህ መልክ እየተበደለ ላለው ህዝብ በሌላ መልኩ ተቆጥሮ መታየት አይጋጭም ወይ ብሎ ያስባሉ? አመሰግናለሁ። በመቀጠል የተከበሩ ወይዘሮ አበራሽ አድማሱ። የሀገራችን የብሔር ብሔረሰቦችና ህዝቦች የሉዓላዊነት መገለጫ የሆነውን ህገ መንግስታዊ ማስፈንና የህግ የበላይነትን መረጋገጥ ለአንድ የኢኮኖሚና የፖለቲካ ማህበረሰብ ግንባታ ወሳኝ ጉዳዮች ናቸው። የትግራይ ህዝብ አንድነትና ሰላሙን በመጠበቅ ጠላታችን ድህነትና ድህነት ብቻ ነው ብሎ ከድህነት ለመላቀቅ በሚፍጨረጨርበት ጊዜ አንዳንድ አካላት የትግራይ ክልል አንዴ የወንጀለኛ መደበቂያ ናት፣ በሌላ ጊዜ ደግሞ የትግራይ ህዝብ ትርፍ ሳይጠቀም እንደተጠቀመ በማስመሰል በተለያየ ጊዜ የተለያየ ስምና ታርጋ የተለጠፈበት ህዝቡ በማንነቱ እንዲሸማቀቅ አንገቱ እንዲደፋና በሌሎች ብሔሮችና ብሔረሰቦች እንዲጠላና ክልሉ ሌላ ሀገር እንደሆነች በሚመስል መልኩ አንዳንድ ወገኖች የጥላቻ መርዛቸውን ሲረጭ ቆይተዋል። ክቡር ጠቅላይ ሚኒስትር፣ እርስዎ የትግራይ ህዝብ ያለውን እውነታና መሬት ላይ ያለ ሀቅ በአካል ስለሚያውቁት እነዚህ ዘመቻዎች መልክ እንዲይዝ ለምን አልተደረገም ማብራሪያ ቢሰጥበት። እንዲሁም ሚዲያ ተጽዕኖ ከፍተኛ የሆነ አጥፊም አልሚም የሆነ ባለ ሁለት ስልት ሰይፍ ያለው ተቋማዊ ስርዓት ነው። ነገር ግን የግልና የመንግስት ሚዲያዎች
አንደኛ ክንፋቸውና እኩይ ዓላማቸው በመጠቀም በቅርብ ጊዜ በህትመት በኤሌክትሮኒክስና በማህበራዊ ሚዲያዎች በተለይ የመንግስት ሚዲያዎች ህዝባዊ ኃላፊነታቸውን ወደ ጎን በመተውና የጋዜጠኛ ስነ ምግባር በፈነገጠ መልኩ በትግራይ ክልል ላይ ግጭትና ችግር እንዳለ አስመስለው የውሸትና የጥላቻ የፕሮፓጋንዳ ዜናዎች በመፈብረክ በህዝቡ ላይ በጠራራ ፀሐይ ግጭትና ጦርነት የመቀስቀስ ነጋሪት እየጎሰሙ የሀገር ሉና የሚፈታተና የህገ ወጥነታቸው የመጨረሻ ጠርዝ ላይ ደርሰዋል። ኩር ጠቅላይ ሚኒስትር ኢትዮጵያ ብዝሃነቷ ዋና መገለጫ በሆነ ገባት ሀገር ብዝሃነት እንዲያከብሩ አደብ እንዲገዙና ኃላፊነት የሚሰማ ሚዲያ እንዲኖር በመንግስት በኩል ለምን እርምጃ አልተወሰደም? ማብራሪያ ቢሰጥበት አመሰግናለሁ። ከትግራይ ጋር የሚያያዘው ጥያቄ ከዚህ ቀደም ለተከበረው ምክር ቤት እንዳነሳው አሁን ደግሜ መናገር የምፈልገው የትግራይ ህዝብ የተከበረ ህዝብ ነው። የትግራይ ህዝብ ጀግና ህዝብ ነው። የትግራይ ህዝብ በኢትዮጵያዊነቱ የሚኮራ ህዝብ ነው። ለኢትዮጵያ አንድነት ተዋደቀና ዋጋ የከፈለ ህዝብ ነው። በእጁ በዚህም በዚህም ተራራ ቧጦ ሰርቶ ጥሮ ግሮም ይበላ የበላይም የበታችም ያልሆነ የተከበረና ለኢትዮጵያ ጋሻ የሆነ ህዝብ ነው። ይሄ ለድርድር አይቀርም። የትግራይን ህዝብኛ በቲቪ አይደለም እናቀው፣ ኖረንበት ነው እናቀው፣ ከእጁ በልተን ነው እናቀው። የሚያኮራ ህዝብ ነው። ፔሬድ ምን ውስጥ የሚገባ ጉዳይ አይደለም። ችግር እየሆነ ያለው የትግራይ ህዝብና ፓርቲዎች መቀላቀል ነው። ይኸውላችሁ የትግራይ ህዝብ ጸረ ደርግ ትግል ሲጀምር አንድ ሐሳብ አንድ ፓርቲ ይዟል ተነሳም። ኢዲዩ የሚባል ፓርቲ ነበር። የራሱ አደረጃጀት፣ የራሱ እሳቤ፣ የራሱ ምናምን የነበረው የትግራይን ህዝብ በዚህ መንገድ ከደርግ አፈና እገላግላለሁ የሚል ኃይል ነበር። ጠርናፊት የሚባል ድርጅት ነበር። አስተሳሰብ ያለው፣ ክላሽ ያለው፣ የራሱ ፍላጎት ያለው ቲፒኤልኤፍ የሚባል ድርጅት ነበር። ተጋድሎ ሓርነት ትግራይ ወይም ተሃት የሚባል ድርጅት ነበር። ከዚያም ውጪ ኢህአፓ ውስጥ ዋነኛ አመራሮች የትግራይ ተወላጆች ነበሩ። ግማሹ በኢህአፓ፣ ግማሹ በተሃት፣ ግማሹ በቲፒኤልኤፍ፣ ግማሹ በኢዲዩ ነበር። ለትግራይ ህዝብ ዴሞክራሲ፣ ሰላምና ልማት የሚታገለው ኃይል አንድ ፓርቲና አንድ ሐሳብ አልነበረም። መቼ? የዛሬ 40 ምናምን ዓመት። ዛሬስ አንድ አይደለም። ዛሬ አረና የሚባል ድርጅት አለ፣ ህጋዊ ድርጅት፣ አስተሳሰብ ያለው፣ አመለካከት ያለው፣ የራሱ የሆነ የትግራይ ህዝብ ህይወት መለወጥ የሚፈልግና ፕሮግራም ያለው ፓርቲ። ባይቶና የሚባል ፓርቲ አለ፣ የራሱ አደረጃጀት ያለው። ሳልሳይ ወያኔ የሚባል ፓርቲ አለ፣ የራሱ ሐሳብ ያለው። ቲፒኤልኤፍ አለ፣ የራሱ ሐሳብ ያለው። አሁን ደግሞ ኢሮብ አካባቢ አሲምባ የሚባል አዲስ ሙቭመንት ፓርቲዎች አሉ፣ እንደዚሁ ሐሳብ ያላቸው። ብልጽግና ውስጥ ሆኖ የሚታገሉ ትግራይ ተወላጆች አሉ። ያን የሚያክል ትልቅ ህዝብ በአንድ ሐሳብና በአንድ መንገድ በአንድ ፓርቲ ማየት ጥሩ አይደለም። ብዙ ጊዜ ብልጽግናና ቲፒኤልኤፍ የቃላት ጫወታ ስድድብ ሲጀምሩ አውቶማቲካሊ የትግራይ ህዝብ ተብሎ ይነገራል። ትክክል አይደለም። ጎመን አልበላም ማለት አትክልት አልበላም ማለት አይደለም። በጣም በርካታ አትክልቶች ውስጥ ጎመን አንዱ እንጂ ሁሉን አትክልት የሚወክል ነገር አይደለም። ይሄን ለይቶ ማየት ጠቃሚ ይመስለኛል። ሁለተኛው የትግራይ ክልል መንግስት እንደ መንግስት አጥፊ፣ ሌባ፣ ክፉ፣ ማይሰራ አርጎ ማሰብ ስህተት ነው። በትግራይ ክልላዊ መንግስት ውስጥ ከላይ እስከታች የህዝባቸውን ህይወት መቀየር የሚፈልጉ፣ ሌብነት የሚጠሉ፣ ኢትዮጵያን የሚወዱ፣ የሚጥሩ ሰዎች በሺ የሚቆጠሩ አሉበት። በመንግስት ውስጥ ቲፒኤልኤፍም ቢሆን በጣም ብዙ ሺ አባላት ያሉት ብዙ ሰው በውስጡ የያዘ ፓርቲ፣ ትልቅ ፓርቲ ስለሆነ ቲፒኤልኤፍ ከሊቀመንበሩ ጀምሮ እስከ ተራ አባል ሁሉ ጥፋተኛ የሚል እሳቤ እኛ የለንም። በፍጹም ለኢትዮጵያ ህዝብ ዴሞክራሲ፣ ለኢትዮጵያ ህዝብ ልማት እጃቸውን እግራቸውን የሰው አካል ጉዳተኞች አሁን አሉ መቀሌ ውስጥ፣ ክብር የሚገባቸው በቲፒኤልኤፍ ጥላ ስር ያታገሉ በጣም ብዙ ምስኪኖች አሉ። የኢትዮጵያን የትግራይን ህዝብ ለውጥ ልማት የሚፈልጉ ራሱ የክልሉ ዋነኛ አመራር የኢትዮጵያን ሰላም የኢትዮጵያን ልማት የሚፈልግ ነው። ኃይል ከጫፍ ያሉ ጥቂት አመራሮች
እዚህ ካለው ከተለየ አመራር የማይለዩ ቃንቃሪት የሚለፉ ለትግራይ ለማትና ሰላም የሚጥሩ ናቸው። ይሄ ማለት ወንጀለኞች የሉም ትግራይ ክልል ውስጥ ማለት አይደለም። ጥፋተኞች የሉም ማለት አይደለም። የሚሳደቡ ሰዎች የሉም ማለት አይደለም። ደምረን ግን ትግራይ ለማለት አያሰኝምና እባካችሁን አንቀላቅለው። አንድ ሰው ሲወቀስ ሁለት ሰው ሲወቀስ የትግራይ ህዝብ ተወቀሰ ወደሚል አንውሰደው። የትግራይ ህዝብ በሚሊዮን የሚቆጠር ትልቅ ህዝብ ነው። በሁለት ሶስት ሰዎች የሚወከል አይደለም። በአንድ ፓርቲ የሚወከልም አይደለም። በዛ ስፋት ማየት ጥሩ ነው። ያ እንዳለ ሆኖ በቲፒኤልኤፍና በብልጽግና ወይም በሌሎች ፓርቲዎች መካከል አላስፈላጊ የሆኑ ጉንጭ አልፋ የሆኑ ውሃ የማይቋጥሩ ረብ የሌላቸው ክርክሮችና ንግግሮች አሉ። እነዚህ አይጠቅሙንም። እነዚህ መተው ጥሩ ነው። መቀነስ ጥሩ ነው። ዲሞክራሲው ገና ስለሆነ በጅምር ስላለ አልፎ አልፎ ያው እንደዚህ አይነት ጫዋታዎች አሉ። ለምሳሌ ሚዲያ በሚመለከት ያው ኢትዮጵያ ውስጥ እዚህ ካለው ሰውዬ በላይ በሚዲያ ሁለት ጸጉር ያበቀለውም አንድ ያበቀለውም ገና መላጣውም የሚሰድበው ሰው ያለ አይመስለኝም። ግን ዲሞክራሲ ነው፣ ሰው መናገር ይችላል ስላል ትተናል። አብይን ለመሳደብ የተቋቋሙ ሚዲያዎች እኮ አሉ። አብይን ለመሳደብ ፈንድ የሚያደርጉ ባለሀብቶች እኮ አሉ። ግን ስድብ ህዳሴን ከመገደብ ስለማያቆም፣ ኢንዱስትሪያል ፓርክ ከመጨረስ ስለማያቆም፣ የኢትዮጵያን ብልጽግና ከማረጋገጥ ስለማያቆም ብዙ ጊዜ አናጠፋም። ከዚህም ወደዛ ከትግራይ ጋር የሚያያዝ አላስፈላጊ የቃላት ጫዋታዎች ካሉ መቆም አለባቸው። ይሄ ምክር ቤት ስልጣኑ ነው ሚዲያዎችን ጠርቶ ተቆጣጥሮ ማስተካከል። እኔ አይደለም ሚዲያ መመራው፣ እናንተ ናችሁ። ማረም አለባችሁ። እንደዚህ አይነት ግለሰብም ቡድንም ካለ አያስፈልገንም። የሚያስፈልገን ልማት ነው፣ የሚያስፈልገን ሰላም ነው፣ የሚያስፈልገን እድገት ነው። ትግራይ ነህ፣ አማራ ነህ፣ ኦሮሞ ነህ እየተባሉ መባላት ኖርንበት ከደህንነት ከእከክ ውጭ ትርፍ አላመጣም። ትርፉ ወደ ልማት ማዘውተር ማዘንበል። ይሄ እንደተጠበቀ ሆኖ የትግራይ ህዝብ ከለውጥ በኋላ ተጎድቷል የሚለው የተከበሩ ምክር ቤት አባል ያነሱት በጣም ያሳዝነኛል። ምክንያቱም ይሄ ምክር ቤት ስለሆነ በጀት አጽዳቂ፣ እኔ ወደ ስልጣን ስመጣ የትግራይ ክልላዊ መንግስት በጀት 7 ቢሊዮን ብር ገደማ ነበር። ትግራይ ክልል ሆኖ ከተጀመረበት እስከ ለውጡ ድረስ የትግራይ ክልል ያደገው 7 ቢሊዮን ድረስ ነው። አሁን ካቢኔ ያጸደቀው ሰሞኑን የሚቀርብላችሁ በጀት ሲመጣ ትግራይ 10.4 ቢሊዮን ገብቷል። 42% ነው በጀት ያደገው። ትግራይ ከለውጡ በኋላ 42% እናንተ የምታቁትና ያጸደቃችሁት በጀት አድጓል። ለውጡ ለትግራይ ህዝብ የመጣ ነው። ያ በጀት ምን ያክል ስራ ላይ ውሏል የሚለውን የክልል ምክር ቤት ነው የሚገመግመው። ያልገመግመው አላውቅም። ቁጥጥር የሚያደርገው የክልል ምክር ቤት ግን 42% አድጓል። ይሄ እድገት ፕሮጀክት አይመለከትም፣ መንገድ አይመለከትም፣ ውሃ አይመለከት፣ ዩኒቨርሲቲ አይመለከትም። ለክልል የሚሰጠው ብቻ ነው እያነሳው ያለሁት። ከፍተኛ እድገት አለው። የተከበሩ ምክር ቤት አባል የዘንድሮንም የአምናውንም በእጆ ስላለ አነጻጽረው እድገቱን ማየት ይችላል። የትግራይ ህዝብ የመጉዳት 0.1% ኢንቴንሽን በልባችን የለም። ህዝባችን ያበላን ያኖረን የምንወደው ህዝብ እንደሆነ ብቻ የምናስበው። አሁን በጣም ብዙ ዘመቻዎች አሉ፣ በትግራይ ብቻ አይደለም። ልክ እንደ ህዳሴው ህዳሴን ተአምራዊ በሆነ መንገድ ታድገን ስናበቃ ሸጣችሁት እንደተባል ነው። የምንወደውን ህዝብም አትወዱትም የሚል ክስ ሊኖር ይችላል። ግን ይሄ አቧራ ነው፣ አሻራ መሆን አይችልም። ከተወሰነ ጊዜ በኋላ ህዝቡ በግልጽ እያየው በፋክት በመረጃ በማስረጃ እያየው ይሄዳል። እንዴት ሰው ትግራይን የሚያክል ህዝብ ሊጠላና ሊበድል ይችላል? ይሄ ባይታሰብ ደስ ይለኛል። በእኔ በኩል እርሶም ይሄን ይገነዘባሉ ብዬ በደንብ አምናለሁ። ለምሳሌ ኮሮና በሚመለከት በኮሮና ብቻ ባለፉት 2 ወራት 46 ሚሊዮን ብር በካሽና በቁሳቁስ ትግራይ ተረድቷል። ኮሮና ትግራይ አልተረዳም ብሎ በሚዲያ የሚናገር ሰው አለ። ይሄ ጤና ጥበቃን ጠርታችሁ ነገ ጠዋት የምታረጋግጡት ማስረጃ ማለት ነው። የትግራይ ጤና ቢሮ የምትጠይቁም ይነግራችሁ፣ በቁሳቁስም በካሽም 46 ሚሊዮን ብር ከበጀት ውጭ ድጋፍ ተደርጓል ለትግራይ ክልል። ይሄ ብቻ ግን አይደለም። ከማዳበሪያ ጋር ተያይዞ
ደቡብና ትግራይ ችግር አላቸው የነበረባቸውን እዳ አልከፈሉ የለሽ ብሎ ከፍለዋል ዘንድሮ ትግራይ ስላልከፈለ ማዳበሪያ አይመጣም ሲባል የፌደራል መንግስት 445 ሚሊዮን ብር ተበድሮ ትግራይ ወደፊት ይከፍለዋል ማዳበሪያ መቅረት የለበትም ብሎ ያካካሰው ፌደራል መንግስት ነው ያለ ኦሮሚያ አልተደረገም ለአማራ አልተደረገም ለትግራይና ለደቡብ ምን ይነበራቸውን እዳ ተበድረን ማዳበሪያ እንዳይቀርና አርሶ አደሮች ሳይያርሱ እንዳይቀሩ እንዳይራቡ የተደረገው የመበደል ሐሳብ ቢኖር እንደዚህ ጉዳይ አስገዳጅ አይደለም 445 ሚሊዮን ብር ተበድሮ ማካካስ የሚባል ጉዳይ አስገዳጅ አይደለም ግን ህዝባችን ነው ከዚህም በላይ ማድረግ ከቻል ማድረግ አለብን በዚያ መንገድ ነው እናየው የመቀሌውሃ ዳስታውሳላችሁ ከቻይና ጋር ተፈራረሙ ከ9 ቢሊዮን ብር በላይ ነው ዋጋው ለመቀሌ መጠጥዋ ያወጣን ያለነው ገንዘብ 5 6 10 ከተማ ውሃ ለጠጣ ይችላል ትልቅ ብር ነው ከቻይና መንግስት ጋር ተፈራረሙ በኋላ የኢትዮጵያ መንግስት ዘንድሮ መክፈል የሚገባውን ገንዘብ ካልከፈለ አልጀምርም ስላሉ 1.3 ቢሊዮን ብር ነው የከፈልነው ዘንድሮ ከቅድሙ በጀት ጋር አይገናኝም የመቀሌን ውሃ ያስጀመርንኛነን ብድር ብቻ ሳይሆን 1.3 ቢሊዮን ብር ከፍለን ለምን መጠጥዋ የመቀሌ ህዝብ ይገባዋል ስለሚያስፈልገው ስለሚገባው ተርፎን አይደለም መደረክ ስላለበት ግን ይሄ የሚያስመዘግን የሚያሸልም ሐሳብ መቀሌ ውስጥ ለስንት ሰው በትክክል ተነግሯል ቢሆን አላቀም እንዳልኩት አባራ ነው በጊዜ ብዛት መጣው ግን አይቀርም ሌላው የተነሳው የወልዲያ መቀሌ የባቡር ጉዳይ ትንሽ ችግር አለበት በዚህ ጉዳይ ከነዚህ ፊት የነበሩት ጠቅላይ ሚኒስትሩም ተፈትነውበታል አንደኛው ችግር ምንድነው ከአዲስ አበባ ጅቡቲ ያለው የባቡር መንገድ በኪሎ ሜትር 4.8 ሚሊዮን ዶላር ነው 1 ኪሎ ሜትር ከኢትዮጵያ ጅቡቲ የተሰራው 4.8 ሚሊዮን ዶላር ነው። ከአዋሽ ወልዲያ ደግሞ የተሰራው በ1 ኪሎ ሜትር 4.2 ሚሊዮን ዶላር ነው። ከወልዲያ መቀሌ የሚሰራው ግን 7.3 ሚሊዮን ዶላር ነው። በጣም ኤክስፔንሲቭ ነው። መንገዱ ስለማይመች ብዙ ዋሻ ብዙ ድልድይ ስላለ ኤክስፔንሲቭ ነው። ኦሪጂናሊ ፕሮጀክቱ ሲቀረጽ 40% የኢትዮጵያ መንግስት ኮስት ሊሸፍን 60% የቻይና ኤግዚም ባንክ ሊያበድር ነበር። የቻይና ኤግዚም ባንክ አላበድርም አያዋጣም አለ። እኔም ብቻ አይደለም ጠቅላይ ሚኒስትር ኃይለ ማርያም ብዙ ባንኮች ጠይቀዋል ለምንዋል አንሰጥም ተባሉ። እኔም ከመጣው ያልጠየቁት የለም። ቻይናም ወርልድ ባንክ አያዋጣም አዋጥ ፕሮጀክት ስለሆነ አናበድርም አሉ። ይሄ ፕሮጀክት ከአዲስ አበባ አምቦ ከአምቦ ጅማ ከጅማ በደሌ የባቡር መንገድ ዲንጋይ ከተቀመጠው ጋር በአንድ ስም የተቀመጠ ፕሮጀክት ነው የተለየ አይደለም። ከዚህ አምቦ እንኳን ኪሎ ሜትር ቀርቶ ኮንትራቱም ጫት አልወጣም። ግን የአምቦ ህዝብ አርሎ ተፈጸመብኝ የሚል አይመስለኝም። ከወልዲያ መቀሌ ያለው ዘንድሮ ይሄንም የባቡር ኮርፖሬሽን ሪፖርት ሲያቀርብ ወይ ትራንስፖርት ሚኒስቴር ሪፖርት ያቀርብ ማረጋጋት ስላላችሁ ዘንድሮ ለሲሲ ኩባንያ 1.2 ቢሊዮን ብር ከፍለናል። ስራው እንዳይቋረጥ ብድር የለም ግን ካለችው እየሰጠን ማለት ነው። 55% ገደማ ከ54 ትንሽ ከፍሏል። አሁን የስራው ሁኔታ በፍጹም ወደ መቀሌ ባቡር እንዳይገባ የሚሰራ መንግስት አይደለም። እኛ ምን ፈልገው ከመቀሌ አልፎ አስመራ ከጎንደር አልፎ ካርቱም ከጅጅጋ አልፎ ሞቃዲሾ ከጋምቤላ አልፎ ጁባ የሚገባ ባቡር የሚገባ ሃይዌይ ነው። ብልጽግና ለዛ ምናስበው ትናንሽ ነገር አይመቸንም ከፍ ያለ ነገር ነው ምናስበው። ግን ደግሞ በትልቁ እናስባለን ከትንሽ እንጀምራለን። በትልቅ አስቦ ትልቅ መጀመር አይቻልም። ገንዘብ የለም አቅም የለም። መቀሌ ላይ ውሃ እንዳይቋረጥ ባቡር እንዳይቋረጥ ሁለቱን ከመናረግ ውሃውን ትተን ሁሉን ነገር ባቡር ላይ ብናሳርፍ ምናልባት የተሻለ ያስተራው ይችላል። ግን የመቀሌ ህዝብ ከውሃው ባቡር ይቅደምልኝ ይላል ወይስ አይጠጣ?
ያን ስለቸገረን ባላንስ አርገን ሁለቱን ለማስጀመር ሙከራ አርገናል። ወደፊትም አቅም በፈቀደ መጠን የትግራይ ህዝብን መሰረታዊ ልማት ለማፋጠን የፌደራል መንግስት አበክሮ ይሰራል። በጀትም እንጨምራለን ልማትም እንጨምራለን። ለምሳሌ በጂቲፒ 2 ትግራይ ውስጥ 23 የመንገድ ፕሮጀክት ነው የተያዘው። ከዚህ ውስጥ 16ቱ አልቆ ስራ ጀምሯል፣ 3ቱ እየተገነባ ነው፣ 3ቱ በግዢ ሂደት ነው ያለው። ጥቂት ለመግለጽ ራማ ጭላ አደዳሮ ሰማማ መንገድ 2011 አስተዋውሳላችሁ ፕሮጀክት አልቀረጽንም፣ 11 12 የተያዘና ስራ ይጀምራል። ውቅሮ አጽቢ ኮኖባ ድረስ ያለው መንገድ እንደዚህ የተጀመረ ስራ ላይ ያለ ነው። አድሻው ዲላ ሳምረ ኮረም ሰቆጣ አቢአዲ እነዚህ ሁሉ 11 12 ላይ ተጀምሩ ስራ ላይ ያሉ ናቸው። ዛላምበሳ ሊቴና ዳጋ ሐሙስ ሎት 1 አዲስ ዓለም ማይተመን እንደዚሁ ሎት 1 እንዳስላሴ ራማ ገርሁሰናይ አላማጣ ጨላና ጸጸረስ ከዳላም ሄዶ መንገድም እየተገነባ ያለ ነው። በአሁኑ በሚቀርበው በጀት ላይ ዛላምበሳ ሊቴና ሎት 2 ቀርቧል። በሚቀጥለው በጀት ላይ ማሩዋ ዳጋ ሐሙስ ቀርቧል፣ አላማጣ ጨላና ቀርቧል፣ ገርሁሰናይ አፈሮም ቀርቧል። አሁንም መንገድም እንሰራለን፣ አቅም እስከፈቀደ ድረስ ባቡርም እንሰራለን፣ ውሃም እናወጣለን። የትግራይ ህዝብ ይገባዋል የማይገባው ጉዳይ አይደለም። ግን እየተደረገ ያለውን በሙሉ በውሃ ደፍተን ምንም እየተሰራ አይደለም አሉ ደረሰበት ካል የኛን ልፋትና ጥረትም በፖለቲካ ምክንያት ገደልም ይከት ስለሆነ የተከበሩ የምክር ቤት አባላት እነዚህን ጉዳዮች በርሶ ቁጥጥር ስር ያሉ በቀላሉ የሚያረጋግጡት ስለሆነ በዛ አንጻር ማየት ጥሩ ይመስለኛል። በተደጋጋሚ ሚዲያ በሚመለከት ያውርሶም እንደሚያቁት ከኔ በላይ እንደሚከታተሉ ትግራይ አካባቢ ያሉ ሚዲያዎች ግዜ ወስደው አስበውበት ተዘጋጅተው ሲሳደቡ ይላሉ። እኔ ያው እንደሚያቁት መልስ አሰጥም፣ ምክንያቱም ያ ስድብ የወልዲያ ባቡር መንገድ ላይ 1 ኪሎ ሜትር እንደማይጨምር ስለማቅ። ከዚህም ወገን ስራዬ ብሎ ሲሳደብ የሚውል ሰው አለ። እሱም አይጠቅመንም፣ አይጠቅመንም፣ ስድብ አይጠቅመንም። ረብ የለሽ ነው ስድብ። የሚጠቅመን ስራ ነው። የሚጠቅመን በእጃችን አፈር መንካት ነው። የሚጠቅመን አርሶ አደርን ማገዝ ነው። የሚጠቅመን ልማት ማምጣት ነው። ወደዛ እናዘንብል፣ ሚዲያው ይገራ ያሉት ትክክል ነው። ያው ዴሞክራሲ ሲጀምር ሚዲያዎች እንደዚህ ሆናቸው ቀስ እያሉ ይለወጣሉ ብዬ ተስፋ አረጋለሁ። በፌደራል መንግስት በኩል ግን የትግራይን ህዝብ በትልቅ ክብር ለይቶ የሚገነዘበው ከቲፒኤልኤፍ ወይም ከአረና ከአሲምባ ወይም ከሳልሳይ ወያኔ ጋር ባለው ግጭት ትግራይ ህዝብን የሚለካ አለመሆኑን ግንዛቤ ቢወሰድ ጥሩ ይመስለኛል።